እግዚአብሔር ደስ ይሎኛል ህዝቤ አሜን ሻደከመው አሜን ያጎበጣቸው አሜን ሰመራቸውን ይበላ አሜን ያስለቀሳቸው አሜን ሸበከራ ጾዋ አሜን ከቻቸው ላይ ወስቻ አሜን ወስቻ አሜን ወስቻ አሜን ወስቻ አሜን ወስቻ አሜን ዳግመሽ ከእንግዲህ ወዲያ አትጠጪው አሜን እሄ የሰማይ ድምጽ አሜን የሰማይ ድምጽ ነው አሜን አሜን መጽሐፍ ሲናገር ትንቢተ ኢሳይያስ ምዕራፍ 51 ቁጥር 22 ላይ ስለ ወገኑ የሚሟገት አሜን ጌታሽ አምላክሽ እግዚአብሔር እንደዚህ ይላል አንቺ ችግረኛ ሻለወይን ጠጅ የሰከርሽ ሆይ ይህንን ስሜ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል የሚያንገላግልሽን ጽዋ ከእጅሽ ላይ ወስጃለሁ። ደግመሽ ከእንግዲህ ወዲያ አትጠጪው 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 አትጠጪው። እግዚአብሔር የሚላት ሌላ፣ በሕይወቷ የሚያስባት ሌላ፣ እግዚአብሔር የሚያወራት ሌላ፣ ያለችበት ሕይወት ሌላ። እግዚአብሔር ከተማ ጽኑ ከተማ እንደምትሆን ይናገራታል። እግዚአብሔር እንደሚባርካት ያወራታል። እሷ ግን በመከራ በሐዘን በጉስቁልና በስደት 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 ይሄ ትንቢታዊ ቃል የመጣው ስለ ጽዮን ነው። እግዚአብሔር በባሪያው በኢሳይያስ በኩል መጣና ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ አንቺ ያለ ወይን ጠጅ የሰከርሽ ችግረኛ ሆይ ይህንን ስሜ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገላግልሽን ጽዋ ከእጅሽ ላይ ወስጃለሁ። አስወስዶ ካለ መከራ የበሉ ሐሰኔ በሽታዬ ውስጡልላይ ከኔና በሉ ከሰራይ ላይ ዛሬ ማታ ለቄ መሄድ ፈልጋለሁ የኔ እርካታ ያንተ ክብር ነው ላይላዩ መሄድ ክርፍኝና ይስተሚ ወቴ በህልውና ይስተሚ ወቴ በህልውና መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ሙላኝ ተቆጣጠር ሌላ ህይወት ኑሬ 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 Should be fun for you.
Yes, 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 كمرنا وكلبنا انت مهون مفلق مانك سيكير باسابي لكتلي كورتو لبي مولاي تكوتاتي ليلا هيوتاي نوري مولاي تكوتاتي ليلا هيوتاي نوري مولاي تكوتاتي ليلا هيوتاي نوري مولاي تكوتاتي ليلا هيوتاي نوري